আলহামদুলিল্লাহ রব্বিল আলামিন والصلاه والسلام على المبعوث رحمه للعالمين وعلى اله وصحبه اجمعين اما بعد فالسلام عليكم ورحمه الله وبركاته ايها الاخوه الكرام والاخوات الكريمات درسنا اليوم من كتاب الاربعين النوويه للامام النووي رحمه الله الحديث الرابع عشر زار ان شاء الله تعالى يمنا يو درس ከአርበዒነ አነወውያ አስራ አራተኛውን ሓዲስ ይሆናል። አስራ አራተኛው ሓዲስ ሑርመቱ ደሚል ሙስሊም፣ አንድ ሙስሊም የሆነ ግለሰብ ደሙ ምን ያክል የተከበረና የተላቀ እንደሆነ የሚገልጽና የሚያብራራ ይሆናል። አን ኢብኒ መስዑድን ረዲየላሁ ተዓላ አንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም لا يحل دم امرئ مسلم يشهد ان لا اله الا الله واني رسول الله الا باحدى ثلاث الثيب الزاني والنفس بالنفس والتارك لدينه المفارق للجماعه رواه البخاري ومسلم رحمهما الله አብዱላህ ኢብኑ መስዑድ ታላቅና ታዋቂ ሱሐቢ ናቸው። አላህ ሱብሃነሁ ወተዓላ ስራቸውን ይወደድላቸውና ነብዩ አለይሂ ሰላቱ ወሰላም እንዲህ የሚቀጥለውን ሲናገሩ ሰማው ይሉና እሱም እንደነው لا يحل دم امرئ مسلم አንድ ሙስሊም የሆነ ግለሰብ የሱን ህይወት የሱን ደም ማፍሰስ አይፈቀድም። ደሙን ማፍሰስ ማለት ያው መግደሉ አይፈቀድም። ደሙ ምርኢን ሙስሊም፣ ሙስሊም የሆነ ግለሰብ ህይወቱን ማጥፋት ደሙን ማፍሰስ አይፈቀድም። ያ ሙስሊም ደግሞ የሽሃዱ አላ ኢላሃ ኢላላህ ወአኒ ረሱሉላህ አሉ። ከአንድ አላህ ሱብሃነሁ ወተዓላ በስተቀር በትክክል የሚያመልኩት አምላክ አለመኖሩንና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን የሚመሰክር የሆነውን ሙስሊም ግለሰብ ደሙን ማፍሰስ በማዕና ቀትሉ ነፍስ ራሱን ማጥፋት አይፈቀድም አሉ። እነኚህ ሶስት ነገሮች ግን እነሱን ከፈጸመ ሰውየው በራሱ ቀይ መስመር አልፏልና እንዲገደል ያበቃዋል አሉ። ያለ መገደል መብቱ እንዲገፈፍና እንዲነሳ ያስችላል አሉ። ምን ምናቸው እነዚህ ሶስት ድርጊቶች? አሰይቡ ዛኒ፣ አግብቶ የሚያቅ አግብታ የምታቅ ሙስሊም ማለት ነው። ሰይብ የሚለው ለወንድ ብቻ አይደለም፣ ለሴትም ለወንድም እንጠቀመዋለን። አብዛኛው ለሴትም እንጠቀመው ለወንድም እንጠቀመዋለን። አግብቶ የሚያቅ ሰይብ ይባላል። ወንድም ይሁን ሴትም ትሁን ምን ሳበ የሱ ሳበ ከሚል ቢመና ረጃ አይተወሰደ ነው። طيب السيب الزاني አግብቶ ወይም አግብታ የሚያቅ ምታቅ ዝሙት ላይ ከተሰማሩ የመገደል መብታቸው ምንድነው? ያለ መገደል መብታቸው ተነስቶ እንዲገደሉ ያበቃቸዋል ማለት ነው። ሁለተኛ والنفس بالنفس من قتل نفسا فيقتل بالنفس ማለት ነው። ነፍስን ያጠፋ ግለሰብ ይገደላል ሙስሊም ቢሆን። ህይወትን ያጠፋ ግለሰብ ይገደላል ሙስሊም ቢሆን። ሙስሊምነቱ ሊከላከልለት አይችልም እዚህ ቦታ ላይ ነፍስ አጥፍቷልና። ባይሆን ነፍስ ማጥፋት ሲባል ሁን ብሎ ማለት ነው። ሁን ብሎ አውቆ ሲገል ነው። ተሳስቶ ባለማወቅ ወይ የሆነ ነገር መታለሁ ብሎ ያሚወረወረው ነገር ስቶ ሌላ ቦታ ሄዶ የመታበት አይደለም። ሁን ብሎ አውቆ የገደለ ማለት ነው። እሱም ይገደላል ነው። طيب ሶስተኛ አታሪኩ ለዲኒሂ አሉ። እምነቱን እስላምን ተቀበልኩ ብሎ ተብራርቶለት እስላምን ተቀብሎ ወይም መጀመሪያው ሙስሊም ሆኖ ኑሮ እስላምን አልፈልግም ማለትና ጥሎ ሄደ። ይሄም ሰው ሊገደል ይችላል ነው። ባይሆን የሄደበት ምክንያት ተጠይቆ ተብራርቶለት የተምታታበት ነገር ያምታታው ነገር የተመሳሰለበት ነገር ካለ በሚገባ ከተብራራለት በኋላ
አሁንም በዛው አሻፈረ ብሎ አልመለስም ካለና ከጸና ያው እርምጃ ይወሰድበታል አሉ። ከነኚህ ከሶስቱ ውጭ የአንድን ሰው ሩህ ማጥፋት አይፈቀድም አሉ። እርግጥ አሁን በዚህ ሀዲስ የተናገሩት ሶስት ነገሮች ናቸው። ሌላ ቦታ የሚያስገድል ነገር እንዳለ በሌላ መረጃ ደግሞ ይመጣልን አለ። ታሪከ ሶላ ለምሳሌ ሶላት አልሰግድም ብሎ ሙስሊም ነኝ እያለ የእስላምን ህግ ተቀብያለሁ እያለ ግን የእስላምን ህግ እየጣሰ የሚገኝ ሶላት የማይሰግድ ግለሰብም ሊጋደሉት እንደሚቻል ተፈቅዷል ተነግሯል። አላየሃል? እነኚህ ሶስት ቀይ መስመሮችን ያለፈ ካልሆነ በስተቀር የአንድ ሙስሊም የአንድ ግለሰብ ሙስሊም ነፍስ የተከበረችና የተላቀች ከመሆኑ አንጻር መግደሉ አይፈቀድም ሲሉ ነብዩ አለይሂ ሰላቱ ወሰለም ገልጸዋል ነው። ስለዚህ እስላም ምን ጊዜም ቢሆን የማንኛውም ግለሰብ መብት እንዲጠበቅና እንዲከበር ያዛል። ከማዘዝም አልፎ ስሩ ይላል ያስከብራል። እምቢ ብሎ ደግሞ ያን መብት የተጋፋ ሰው ከመጣ እርምጃ እንዲወሰድበትም ያደርጋል ማለት ነው። እርምጃ ይወሰድበታል ካላቸው አንዱ እርምጃ የሚያስወስደው የሰውን ህይወት ማጥፋት ነው። የአንድን ግለሰብ አውቆ ሁን ብሎ ከገደለ ይገደላል። ሁን ብሎ ዝሙት ከሰራ አግብቶ የሚያውቅ ነው ማለት እንደው የግንኙነትን ማንነት ያላወቀ ሰው ቢሆን ምናልባት ያላወቀ ሰው የሚጠቅም መስሎት ጎጅ ላይም ሊወርቅ ይችላል። አግብቶ የሚያውቅ ትክክለኛ በሆነ ጋብቻ አግብቶ የሚያውቅ አእምሮ ጤናማ የሆነ አቅመ አዳም የደረሰ እንደገና ግንኙነት የሚያደርገው በትክክለኛ ብልት የሆነ ሰው ከሆነና ከዚያ በኋላ ዝሙት ላይ ከተገኘ ይገደላል አሉ ነብዩ አለይሂ ሰላቱ ወሰለም። ቁርአንም ነግሮናል ይሄን ነገር። እንደዚሁም አታርኩ ሊዲኒ እስላምን ሙሉ በሙሉ ተቀብያለሁ ብሎ ሙስሊም ሆኖ ሲቀጥል የነበረው አሻፈረ ብሎ የተወሰው አልሙፋሪቁ ሊልጀማዓ ነው። እንግዲህ የሙስሊሙን ህብረተሰብ ጥሎ የሄደ ይላል ማለት ያንን የሚያብራራ ነው። እስላምን ጥሎ ከሄደ ሙስሊሙን ህብረተሰብ ወንድማማችነቱን አፍርሶ ጥሎ ተለያይቶ ሄደ ማለት ነው። እነኚህን ድርጊቶች የፈጸመ ሰው ካልሆነ በቀር የአንድን ሰው ሩህ ማጥፋት አይፈቀድም ማደራችሁም ብለው ነቢዩ አለይሂ ሰላቱ ወሰላም ማሳሰቢያ መስጠታቸውን ታላቁ ሰሃቢ አብዱላህ ኢብኑ መስዑድ ይዘግቡልናል ማለት ነው። ሐዲሱም ቡኻሪና ሙስሊም የዘገቡት ነው። አስተማማኝ ሰሂህ የሆነ ሐዲስ ነው ማለት ነው። ስለዚህ ላ የሕሉ ደሙ ምርኢ ሙስሊም፣ አንድ ሙስሊም የሆነ ግለሰብ ደም ወይም ህይወት ማጥፋት አይፈቀድም። ያ ሙስሊም ደግሞ የሻዱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ላኢላሀ ኢለላህ ሙሐመድ ረሱሉላህ እያለ የሚያምንና የሚቀበል ማለት ነው። የሆነን ግለሰብ ደም ማፍሰስ አይፈቀድም ከነኚህ ከሶስት ድርጊቶች አንዱን ካልፈጸመ በስተቀር። ነፍስን ያጠፋ ይገደላል፣ ሁን ብሎ ያጠፋ፣ አግብቶ የሚያውቅ ሰው ሆኖ አቅመ አዳም የደረሰ ጤናማ የሆነ ሰው ዝሙት ላይ ከተሰማራ ይገደላል፣ ተቀጥቅጦ ሩህ እስከሚወጣ ድረስ። እንደገና በሶስተኛ ደረጃ ነፍስ ማን ነው? እስላምን ጥሎ የሄደ ግለሰብ የሙስሊሙን ህብረተሰብ ወንድማማችነትን ጥሎ ያፈረሰ ሰው ይሄም ይገደላል ነው። እንግዲህ ነፍስን ያጠፋ ሰው ይገደላል፣ ቁርአን ነው። አነፍሱ ቢነፍስ ነፍስ በነፍስ ትገደላለች ይለናል። በሌላ በኩል ወለኩም ፊል ቂሳሲ ሐያቱን ያ ኡሊል አልባብ፣ ለእናንተ ህይወታችሁን ያራዝምላችኋል። ምን ሲሆን? የገደለ ሰው ሲገደል ይላል ቁርአን። የገደለ ሰው ይገደላል ቢባል በየትኛውም ሀገር ላይ ሰላም ይሰፍናል። ምክንያቱም ተገሎ ተሸፋፍኖ ተለባብሶ መኖር እንደማይቻል ስለሚያውቅ ማለት ነው። ጠይብ፣ ቁርአንም ነግሮናል። ኢጅማዕም ያለው ጉዳይ ነው ይሄ። አግብቶ የሚያውቅ ጤናማ የሆነ ዝሙት ከሰራ ይገደላል። ዝሙት መስራቱን እራሱ ካመነ ወይም አራት ምስክር ከተገኘ ይገድላል ተቀጥቅጦ። ይሄም ኢጅማዕ ነው። አጅማዕ አልሙስሊሙን አላ አነሁ ይቅተሉ ረጅመን፣ እየተቀጥቅጦ ይገደላል ህይወቱ እስከሚጠፋ ድረስ በሚለው ላይ ይህ አይነቱ ዝሙተኛም ግልጽ የሆነ ኢጅማዕ አለ። እንደገና ታሪከ ዲን አዲን ማዝ ቦታ የተፈለገው እስላም ነው። እነ ዲነ ዕንደ ላህ ልእስላም ባለው መሰረት እስላምን ሙሉ በሙሉ ተረድቶ ተቀብሎ ከያዘው በኋላ አሻፈረ ብሎ ጥሎ የሄደ ሰው መገደል እንደሚቻል
ይሄም ኢጅማ ያለበት ጉዳይ ነው ነው ሶላትም የተወሰው ያው ተነግሮት የማይመለስና የማይሰግድ ከሆነ ሊጋደስ እንደሚቻል እና አቡበከርም ያው ወርብ ጀውሰር በታጋጣሚ አለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደዝሁ ቁርአን ነግሮናል። በጥቅሉ ይሄ ሐዲስ እየተነገረ ያለው አሁን አንዳንዶቹ ገልብጠውና አዙረው ሊረዱት ይችላሉ። ነገር ግን ላ ሰውን አትግደሉ፣ የሰውን ህይወት ጠብቁ፣ አደራችሁን ሰውን አታሰቃዩ ይያሉ ነብዩ አለይሂ ሰላቱ ወሰለም ተናገሩት። ምናልባት ሰውን ሊገሉ የሚፈቀድላቸው ቢኖር ነፍስ ያጠፋ ዝሙት የሰራና እስላምን ለቆ ጥሎ የሄደ ሰው ይሄ ሲሆን ብቻ ነው ከዚህ ውጭ አይፈቀድላቸውም ይያሉ። ራሳቸው የአንድ ግለሰብ ሙስሊም ህይወት ምን ያክል ቦታ እንዳላት እያሰማሩ እንጂ ግድያን ሁን ብለው እያሰማሩ እንዳይሆን እንዳልሆነ ማወቅና መረዳት ይገባናል ነው። እዚህ ጋር ሐዲሳችን ወይም ትምህርታችን የሚሰጠን ትልቅ ፍሬ ሐሳብ ቢኖር ምንድነው? ሁርመቱ ደሚል ሙስሊም የአንድ ሙስሊም የሆነ ሰው ህይወቱ ወይም ደሙ ምን ያክል በእስላም ቦታ እንዳላት የሚያሳይ ነው። ያ ሙስሊም ላኢላሃ ኢላላህ ሙሐመዱ ረሱሉላህ ብሎ አምኖ የተቀበለ እሱን ህይወቱን ማጥፋት በጭራሽ አይፈቀድም። አንዳንድ ታላላቅ ሚኒስትሮች ያለመመከሰስ መብት አላቸው ይባላል አይደለ? እስላምንም የተቀበለ ሰው ሙስሊም ነኝ ያለ ግለሰብም ያለመገደል ያለመሰቃየት መብት አለው፣ በፍትህ ሊያስተዳድሩት መብት አለው። መብቱን የገፈፈ ግን የአንድ ሙስሊም ግለሰብ የአንድ ሙስሊም የሆነውን ግለሰብ መብት የገፈፈ ሰው የሰው መብት በመግፈፉ ሊገደል እንደሚችል አሁን እየነገረን ያለው طيب ረጅም የሚለው ዝሙት የሰራ ሰው ተቀጥቅጦ ይገደላል የሚለው እኛ ላይ ብቻ እንዳይመስለን ክርስትና እምነት ላይም ነበር፣ ተውራት ኦረት ላይ ነበር፣ ቀደምት መጻፎች ላይም አለ። እኛ ላይ ብቻ እንዳይመስለን ይሄም ነብዩ አለይሂ ሰላቱ ወሰለም ባሉበት ሰዓት የሆኑ ሰዎች ዝሙት ሰርተው በዛ ወደ እስላም ይመጣሉ። ወደ እስላም ሲመጡ ያው መገደል እንዳለበት ያስተምራቸዋል። ግን እነሱ ሌላ ነገር እንዳለ ይናገሩ ጀመር። ከዛም እስላም ማ ነብዩ አለይሂ ሰላቱ ወሰለም በእናንተ አላህ አይደለ ረጅም ስለዋቸው የለም አሉ። እሺ ከናንተው የሆነ ሰው ይሄን ነገር ቢናገርስ? ከናንተው የሆነ እናንተ መጻፍ የሚያቅሰው ባለበት ቢነበብና ቢነገር ስለዋቸው ይነበብ ብለው እየተነበበ ባለበት ሰዓት በእጁ መከለል ጀመረ። ሰው የሚያነበው ማለት ከነሱ የሆነው እጅህን አንሳ ተባለ። እሱን አንብበው ሲባል ግድያ ተቀጥቅጦ መገደል እንዳለ የሚያሳይ ተገኘ ማለት ነው። ስለዚህ ዝሙት የሰራ ሰው ተቀጥቅጦ ይገደላል እኛ ላይ ብቻ አድርገው የሚያምኑ ሰዎች አሉላ። በፊትም የነበረ ይሄ የአላህ ህግ ነው። በቃ ዝሙት በየትኛውም እምነት የተጠላ ዘግናይ መጥፎ ባህሪ ነው። በአብዛኛው ስለሰሩት ሐላል ሊሆን አይችልም። እንዲህ ህግ አርቀቀው ስለፈጸሙት ህጋዊ ሊሆን አይችልም። እስላም የሚያወግዛቸው ነገሮች ለሙስሊሙም ሆነ ለማንኛውም ህብረተሰብ የሚጎዱ ነገሮች ናቸው። እስላም የሚከለክላቸው የሚጎዱትን ነው። እስላም የሚያዛቸው ደግሞ የሚጠቅሙትን ነው። طيب ስለዚህ ኢንሻአላሁ ተዓላ እነኚህን ሶስት ድርጊቶች የፈጸመ ሰው ካልሆነ በስተቀር የማንኛውም ሙስሊም ነኝ ያለ ግለሰብ ህይወቱ የተጠበቀ ነው፣ ደሙ የተጠበቀ ነው። እሱም መበደልና ማሰቃየት አይፈቀድም ይለናል። طيب እዚህ ጋር ግን እነኚህን ሶስት ድርጊቶች የፈጸመ ሰው እርምጃ እንደሚወሰድበት እየነገረን ነው። ከዛ መሐከል ነፍስን ያጠፋ ሰው ይገደላል ብለናል። ሲገል አውቆ መሆን አለበት ብለናል። አውቆ የገደለም ሰው ላይገደል ይችላል። መቼ ነው የማይገደልበት? መቼ ነው የተገዳይ ወገኖች የዚህን ሰው መገደል አንደግፍም አንፈልግም ይቅርታ አድርገንለታል ካሉ ወደ ነፍስ ዋጋ ይመጣል። ነፍስ ዋጋውን ይከፍላል፣ ግድያው ይቀርለታል። ይሄ ገዳይ ማለት ነው። ስለዚህ ሁልጊዜ አይደለም፣ ማብራሪያ ሊኖረው ይችላል። ብቻ ይያለን ያለ የሐዲስ ምንድነው? አንድ ሰው ሙስሊም በመሆኑ ብቻ የሚሰጠው መብት ሊያስነሳ የሚችሉ ድርጊቶች ቢኖሩ እነኚህ ነገሮች ናቸው ለማለት ነው። طيب
እንደገና ገዳ የማይገደልበት አጋጣሚ ደግሞ ሌላም ነገር አለ። ሌላም አጋጣሚ አለ። ዝርዝሩን በፊቅህ ላይ ልንማረው እንችላለን። ግን እነኚህ ድርጊቶች በጣም የተኮነኑና መጥፎ መሆናቸውን ለመግለጽ ነው ነብዩ አለይሂ ሰላቱ ወሰለም የፈለጉት ማለት ነው። ሶላት የተወሰው አላህ ሱብሃነሁ ወተዓላ ወአቂሙ ሶላህ ይላል። ሶላትን አዘውትራችሁ ስገዱ ይላል። ወላ ተኩኑ ሚነል ሙሽሪኪን ይላል። ከሚያጋሩት አትሁኑ ይላል። ሌላ ቦታ ላይ ፈኢንታቡ ወአቃሙ ሶላህ ወአተው ዘካ ፈኢኽዋኑኩም ፊዲን ይላል። ሶላትን ቀጥ አድርገው ከሰገዱ ማን ነው? አዎ ተውበት ካደረጉና ሶላትን ቀጥ አድርገው ከሰገዱ የገንዘባቸውን ዘካ ከከፈሉና ከሰጡ ወንድሞቻችሁ ናቸው። በእምነት ወንድሞቻችሁ ናቸው። ፈኢኽዋኑኩም ፊዲን አለ። ስለዚህ ተዋቸው ነው። ይሄ ካልሆነ ግን አይደሉም፣ ከሃዲዎች ናቸው፣ ታሪክ ሊዲን ናቸውና ሊገደሉ ይችላል ማለትንም በግልጽ ያሳያል ይሄ ሐዲስ ማለት ነው። ስለዚህ ክቡራን ወንድሞችና እህቶች ከዚህ ሐዲስ በአጭሩ መረዳት ያለብን ምንድን ነው? የአንድ ሙስሊም መብት በጣም የተከበረና የተላቀ መሆኑን ነው። ይሄንን ክብር ሊያነሳ የሚችለው ከነኚህ ከሶስት ድርጊቶች አንዱን ከፈጸመ ነው። ዝሙት ምን ያክል የከበደ እንደሆነ ነው። እስላም ዝሙትን ሲከለክል አትፈጽሙ አይደለም ያለው፣ አትቅረቡ ነው የሚለው። ዝሙትን አትቅረቡ ነው የሚለን። ለምን? ከቀረብን አደጋ ነው። ላለመቅረብም ወይም ዝሙትን ለመከላከል የሚያበቁ ነገሮች በርካታ ህጎች አሉ። አንደኛ ሴቶች መሸፈን እንዳለባቸው፣ ሂጃባቸው መልበስ እንዳለባቸው፣ ተኳኩለው ተቀባብተው ተሻተው መውጣት እንደሌለባቸው ያስተምራል። አይናቸውንም መስበር እንዳለባቸው፣ አጅነቢይ እንዳዩ ወዳውኑ ቶሎ ብለው አይናቸውን ሊመልሱ እንደሚገባ፣ ወንድም የሆነ ሰው ከዛልከ እንደዚሁ ማትፈቀድለትን ሴት ማየት እንደሌለበት ያስተምራል። ማየትን ሐራም ያደረገው አላህ አጅነቢይን ነገር ወደ ዝሙት እንዳያደርሰን ነው። አንድ ግለሰብ አንድ ወንድና አንድ ሴት አንድ ክፍል ውስጥ መግባት እንደሌለባቸው ያስተምራል። ለምን? ሶስተኛው ሰይጣን ስለሚሆን ወደ መጥፎ ነገር ያደርሳቸዋል ተብሎ ማለት ነው። ወደ ዝሙት ውስጥ እንዳይገቡ ማለት ነው። እንደገና አንድ ሴት ብድግ ብላ ብቻዋን መንገድ መውጣት የለባትም ይለናል። ለምን? ለአደጋ እንዳትጋለጥ፣ እሷም ሌላውም ሰው ብቻዋን ሲያገኛት ነፍስያው አሸንፋ ወደ መጥፎ ውስጥ ገብቶ ሌላ ውስጥ እንዳይገባ ማለት ነው። እስላም ወደ መጥፎ የሚያደርሱ መንገዶችን ሁሉ ዘግቷል። መጥፎውን ነገር ብቻ ሳይሆን ወደ መጥፎ ያደርሳሉ የተባሉትን ዘግቷል። ምናልባት የሴት ነጽነት ተብሎ አንዳንድ ቦታ የሚነገር ነገር ይኖራል በአሁኑ ሰዓት ማለት ነው። እሺ ነጽነት ተብሎ ራቁቷን ትሄድ፣ ነጽነት ተብሎ ማንኛውም ወንድ ጋር መሄድ ትችላለች መብቷ ነው ከተባለ ውጤቱ ምን ይሆናል? ምን ሲደመር ምን እኩል ይሆናል? ውጤቱ አይጠፋም። ስለዚህ መጠንቀቅ አለብን። በተለይ ሙስሊሞቹ አንዳንድ መብታችሁን ያስከበሩ መስለው በጥሩ ሰብአዊ መብትን ያስከበሩ መስለው መጥተው ወደ መጥፎ ነገር የሚዳርጓችሁን መብት የሰጧችሁ ሳይሆን መብታችሁን የገፈፉባችሁ መሆኑን አውቃችሁ ከነዛ አይነት ዳዒዎች ልትርቁ ይገባል እንላለን። እስላም ያስተማረን ጠቃሚ ነገር ሁሉ ነው እንድንሰራው። መጥፎን ነገር ሁሉ አስተምሮናል እንድንጠነቀቀውና እንድንርቀው አድርጎ ማለት ነው። ከዚያ ውጭ ነጽነት ተብሎ ሁርያ ተብሎ ጨዋነት ተብሎ ሰብአዊ መብት ተብሎ ሸሪዓ የከለከላቸው ነገር ብንፈጽም ውጤቱ እኛኑ እዚች ዱንያ ላይ ይጎዳናል። እዚች ዱንያ ላይ አንድ ሰው እኮ መጥቶ ነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው መሰላችሁ? ዝሙት ፍቀድልኝ አላቸው። ዝሙት ፍቀድልኝ ዝሙት ልስራ አላቸው። ይህም በሚጠይቃቸው ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ያው አዛኝ የሆኑ ናቸው መቼም የታወቀ ነው። ወማ አርሰልና ከላ ረሕመተ ሊልዓለሚን ነው። እንዴት አድርገው ይህን ሰው ማስረዳት እንዳለባቸው አውቀውታል። ጠጋ ብለህ ቁጭ በላሉት። ሰሃቦች ግን በጣም በገኑ። አንድን ትልቅ ሰው ዝሙት ልስራ ብሎ ማስፈቀድ እንድታያላችሁ ታያላችሁ። ግለሰብ ከመጠየቅ ይከብዳል። ቁጭ በላሉ እና እናት አለ ሆይ አዎ
አከሳለች ሆይ አዎ እህቶች ሳል ሆይ አዎ እነሱ ላይ አንድ ሰው ዝሙት ቢሰራ ብልግና ቢሰራ ትደግፈዋለህ አሉት በጭራሽ ላላላ ከፍ አላቸው እንዴት ነው አላቸው ስለዚህ አንተም ተባልጋቸው ሴቶችም ወገን አላቸው ወንድም አባት አላቸው እንዳንተው ይስማቸዋል እህቶቻቸው ተባልጋቸው አከስቶቻቸው እናታቸው ተባልግ ይስማቸዋል እኮ በሚሉ ሰዓት ከአሁን ጀምሮ ይሄን ድርጊት አቁም ያለው ብሎ ተውበት አድርጎ ተምሮ ነው የወጣው ማለት ነው እንደዚህ ነው ያልገባቸው ሰዎች እናስረዳም ቀስ አድርገን ማስረዳት እንዳለብን መማር አለብን طيب ሁለተኛ ሰው ሲባል ልክ ለራሱ የሚወደውን ትራንት የተማረው ትምርት ነው ለራሱ የሚወደውን ለሰው መውደድ አለበት ለራሱ የሚጠላውን ለሌላ መጥላት አለበት ያልነው ይሄ ነው እኛ ስናባልግ ደስ የሚለን ከሆነ ግን ሰዎች ሲያባልጉብን የሚከፋን ከሆነ የት ላይ ነው ኢማኑ ኢማኑ የለም ማለት ነው አይደለም ወገኖቻችን ቀርቶ ሙስሊም የሆነችን ግን አንዷን ማንንም ማታቃትን ሙስሊም የሆነችን ሴት ማንንም ሲያታልላና ሲያባልጋ ስታይ እሰይ እሰይ ማለት የለብህም ሊሰማህ ይገባል ቅናቱ ሊይዝህ ይገባል አላህ ሱብሃነሁ ወተዓላ ዝሙትን ሲከለክል ከቅናት አንጻር ነው አላህ ይቀናል ተብሏል ኢነላህ ለይጋር ስለሆነም ዝሙትን ከልክሏል የዝሙት ነገር በስደት ላይ ያለን ሰዎችም ሆን በአገር ቤት ያለን ሰዎች ሙስሊሞችም ሆን ከሙስሊሙም ውጭ ያለን ሰዎች ዝሙት የሚባለው ነገር ልንርቀው ይገባል ሸሪዓተ الاسلام የኢስላም ህግ ዝሙት ላይ የተሰማሩን ሰዎች ቅጣት አክብዶታል ያከበደ በግን ከዝሙት እንድንርቅ ፈልጎ እንጂ ተቀጥቅጦ መገደልን ወዶ አይደለም አላህ አርሐሙ الراحمين ነውኮ ያዛኞች ሁሉ ይበልጥ አዛኝ ነው ወማ ذلك ዝሙት የሰራ ሰው ተቀጥቅጦ ይገደል ተባለ ለምን ነገ ማንም ዝሙት እንዳይሰራ ነው ያየህ ተቀጣ ለማለት እንጂ መቀጥቀጥን ወዶ እንዳይመስላችሁ አንዳንድ ጊዜ እናት ልጇ ሲያጠፋ ገረፍ ታረጋለች አይደል ትመታለች እኮ በኃይለኛው ከእናት የሚያዝን ሰው አለ እምትመታው ግን ለምን ይመስላችኋል ስራ ሲያጣ ጋጠ ወጥ ሲሆን አይደል ልትቀጣው ነው ነገ ይሄ ባህሪ በዚህ እንዳይቀጥል ፈልጋ ነው ስለዚህ አላህ ሱብሃነሁ ወተዓላ ዝሙት የሰራ ሰው ተቀጥቅጦ መገደል አለበት ሲለን ነፍስን ያጠፋ ሰው አውቆ ሁን በከገደል ይገደላል ሲለን ለምን ፈልጎ ነው ሊያርመን ፈልጎ እኮ ነው ሊያስተካክለን ፈልጎ ነው እንጂ አረመን የሆነ እንዳይመስላችሁ አርሐሙ الراحمين بسم الله الرحمن الرحيم ብለን እንዴ ከአዛኝ ሁሉ አዛኝ በጣም አዛኝ በሆነ ጌታ ይያልና አይደል አዛኝነቱ እየገለጸ አይደል አዛኝነቱ ማይካር ነው ስለዚህ ጀነትን ፈጠረ አላህ Subhanahu Wa Ta'ala አርሐሙ ቢኪ ማን አሻአለ የፈለኩትን ባሮችን ባንቺ አዝንበታለ አዝናለህ አለ እሳትን ፈጠረና ደግሞ ወአዚቡ ቢኪ ማን አሻ የፈለኩትን ባንቺ ቀጣለሁ ነው ያለው ያጠፋ መቀጫ አላህን አስቀምጧል አይደለ የሰውም ልጅ በአለማችን አሉ የሚባሉ ሀያላን ሀገሮች መቅጫ ህግ አላቸው ጥሩ ለሰራ ሰው ካሳ የሚሰጡበት ህግ አላቸው አላህ Subhanahu Wa Ta'ala ያወጣው ህግ አላ ያለሙ ማን ኸለቀ ወሁ ለጢፉል ኸቢር ለፈጠረው ህዝብ ለፈጠረው ፍጥረታት ተስማሚውን ህግ አላህ ያቅም እንዴ ሰዎች እኮ ለሰዎች እናቅላቸዋለን ይያሉ ነው ላልፈጠሩት አላህ Subhanahu Wa Ta'ala ለፈጠራቸው እነኔ የማቀው ብሎ ያወጣው ህግ ካወጣበት ህግ ካወጣበት ቀን ጀምሮ ያው ምልቂያማ ጠቃሚ ነው ከዚህ እስከዚህ ብሎ ላስቀመጠው ጊዜና ገደብ ጠቃሚ ነው ያ ህግ ቁርአን ለዓለም የተሰጠ ህግ ነው እስከ ቂያም ጊዜ የተሰጠ ህግ ነው ስለዚህ ቁርአን መቼም አይሻረም የሰው ልጅ ረቀቅኩ ብሎ ተሻገግ ቴክኖሎጂ አሳደግኩ ብሎ እፈልገው ቦታ ቢደርስ ከቁርአን የተሻለ ህግ አመጣለሁ ቢል በዘበት ነው በጭራሽ ሊያመጣም አይችልም ራስ ወደን ካልሆነ በስተቀር ቁርአን የሚናገራቸው የሚያስቀምጣቸው ህጎች ምን ጊዜ የሚሆን ጠቃሚዎች ናቸው ነገር ግን ለጊዜው ላይመስለን ይችላል ማለት ነው ካልመሰለና ካልተቀበል ደግሞ ምን ጎደው ራሳችን እንጂ አላህ Subhanahu Wa Ta'ala አንጎዳም ማለት ነው አላየሃል ምን ጊዜም ቢሆን እስላም የሚሰጣቸው ትምህርቶች ጥሩ ናቸውና እንያዛቸው ለማለት ነው የሚከረክራቸው ነገሮች ጎጅ ስለሆነ ንከከለ ማለት ነው
اقول قولي هذا واستغفر الله لي ولكم وصلى الله وسلم على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته.